አሰላሙ አሌይኩም ወራህማቱላሂ በረካቱ ውድ ሶፊ ና ልጇ ቤተሰቦች እንዴት ናቸው እንዴት ከረማቸሁ ከእኔጋ አልሀምድላ ሁሉ ሰላም ነው እንዴት ናቸሁ ል ውድ ዛሬ ደግሞ በአዲስ ቪዲዮ ተመልሻ እንደ ተለመደው ላይክ ሰብስክራይብ ሽር እያደረጋችው አበረታቱኝ እስከዛሬ የሚረዳችሁኝ በጣም መሰግነው እና ደግሞ ዛሬ ከላይ እንደምትመለከቱት በአዲስ ቪዲዮ መጥቻለሆኝ ይህ ነው ስለ ሳውዲ እስረኞች ጉዳይ ማለት ነው የሳውዲ እስረኞች ጉዳይ የምር ብዙዎቻችንን እንትን ይለናል ማለት ነው ያንገበግበናል ግን በአንድ በኩል አሁን ባለፈው ላይ በረራ ተጀምሮ ነበረ እንደገና በኢትዮጵያ መንግስት ምክንያት ተቋረጠ በጦርነቱ ምናምን ተባለ ግን በዚህ መሀል ላይ እስኪ ሀቅና ሀቅ ሁላችንም ማለት ነው ከእያንዳንዳችን ቤተሰብ ያጎት ልጅ ወንድም እህት በቃ ሁላችንም የሆነ ቤተሰብ ታስሮብናል ማለት ነው እስር ቤት ላይ ያልታሰረበት የለም ያው ቢኖር ከስንት አንድ ነው ለማንኛውም ግን እስኪ ስለ ሳኡዲ እስር ቤት ጉዳይ ማለት ነው አሁን እውነት ያድርገው በረራው ህዳር አስራ ሁለት ላይ ይጀመራል ተብሏል እንሻላ ከታጠቅ ሚዲያ ማለት ነው ታጠቅን ያ ሁላችንም እናውቃለን። ግን ይሄ እንዳለ ሁኖ አሁን ባለፈው ላይ በኮሮና ሰአት መቶ ሺህ እስረኞች ና ከመቶ ሺህ በላይ ግን ለዚህ ተጠያቂው ማ ነው ነው ማ ነው የኢትዮጵያ መንግስት ነው የሳውዲ መንግስት ነው ተጠያቂው እስኪ እንደው እናንተ ፈረዱ በምስሉ ላይ አሁን በባህር እየመጡ ያሉ ሰዎች አሉ ማለት ነው ልጆች እና ለዚህ ጥፋተኛው የሳውዲ መንግስት ነው የሳውዲ መንግስት ሀቅና ሀቅ ያገራቸው ህግና ደንብ ነው ህግ ውጦችን ያስራሉ ከዛ ላይ ደግሞ የሳውዲ መንግስት እንዴት ነው በባህር እየመጣንኛ እሱ በትኬት ደግሞ ቀላል አይደለም በጠለብን መተን ደግሞ እንጠፋለን ሁለት ወር ሶስት ወር ሰርተን ህጋዊ መሆን የሰውን ሀገር ህግ ማክበር አንፈልግም በጠለብ አምነንበት በተን እንደገና ውጭ ላይ ምን ያለ እንደሚመስለን አላቅም እንጠፋለን ስለዚህ ለዚህ ለእስረኞች አሁን ማን ነው እስኪ ውስኪ የሳውዲ መንግስት ተፈረደበት የሳውዲ መንግስት እንዲያረገ አንገላታ አስራበ ምናምን ምናምን እና ስጋ እያረደ ሊያበላቸው ነበር እንዲ የምርሀቅ ከተባለ ማለት ነው እስር ቤት አርጎ ስጋ ምናምን እንደዚህ ጥብስ እየሰራ ሊያበላቸው ነበረ ነው አልጋ ምናምን ትን እያለ ሊያስተኛቸው እስር ቤት ነው እንደም የሶዲ መንግስት በጣም ጥሩ ነው ለምን እስኪ በዚህ እስረኞቹ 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 እያለ በዛ ደግሞ የኢትዮጵያንትን ደላሎች እንደገና መልሰው በባህር ይመጣሉ እኛ ሲጀመር ኢትዮጵያ ሰሩ ስንባል አንሰራም ለምን እንደሆነ አላቅም እዚህ ሰው ሀገር ላይ ቢያንስ አሁን ይሄ የእስር ቤት ስቃይ የእስር ቤት መከራ ሁላችንም ብዙ በገጠር ወላ በከተማ ሁሉም የስልክ ተጠቃሚ ነው ፌስቡክ ላይ ያያሉ ሁሉ ነገር ላይ የእስረኞችን ግልት ምን በቃ ይታያል አረብ ሀገር ላይ አሁን ሱዲ ስኡዲ ማሻላ ዶሮ ላይ በጣም ስራ ነበር ገጠርም ቢሆን ከብት ምንድን ይሄ ጥበቃ በቅ ጥበቃ ስራ ለማይንቅ ሰው እንደዚህ ህንጻ ስራ ኢማራ ስራ ነበረ ፀሐዩን ለሚደፍር ሰው አሁን ግን ስራ የለም እንኳን የወንድ ስራ የሴት ስራ የለም ይህ የሁላ ሰው ተሳፍሮ ሁላ ሰው ተያይዞ አሁን ራሱ በየቤቱ ያለን ስንት ሰዎች ነን የምር ሀቅ ከተባለ ማለት ነው ስራ የለም። ለምን እዚህ ተወዶባቸዋል እኛ ሀገር በአለም ላይ ነው ኑሮ የተወደደው እኛ ሀገር ያው ስራ ስለሌለ ከኢኮኖሚ አንጻር የኑሮ ውድነት እናጋነነዋለን ግን በየሁሉም ሁሉም ሀገር ላይ ኑሮ በጣም ተወዷል አሁን እስኪ ሀገር ላይ ብዙ አመት የተቀመጠን ሰዎች እናውቃለን ኑሮ እንዴት እንደተወደደ ማለት ነው የኑሮውን ልዩነት እናቃለን ግን እነሱ አሁን ሰራተኛ መቅጠር አይፈልጉም እና ምንድን ነው ልላቸው የፈለግኩት እስኪ ማን ነው ተጠያቂው በዚህ በ በመንግስት ላይ የኢትዮጵያ መንግስት ነው የፈረደበት እኛ መንግስት የለንም እኛ መንግስት የለንም መንግስት ዞር ብሎ አያየን ምናምን ትሴ ፍትህ ጠይቁልን ምናምን ምናምን ፍትህ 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 እሺ ፍትህ ተባለ ሀምሳ ሺ እስረኞች ይሄዱ ባለፈው ተባለ አሁን ደግሞ ከዛ ከቆመ ጀምሮ አሁን ሁለት ወር ሶስት ወር ሆነ አይደለም ከዛም በኋላ ደግሞ አሁን ሌላ ሀምሳ ሺ ሳይጨመሩ ይቀራሉ የሚያዘው በየጊዜው ህገ ወጥ በጣም ብዙ ነው ያለ ነው እኛ ሀበሾች በባህር እንመጣለን እንጠፋለን ምን እንላለን በቪዛ መተን እንቀራለን በዚህ እና እሺ መጀመሪያ መንግስት ከሆነ ጥፋተኛው እዛ ያሉት እንደላሎች እዚህ ለስረኞች ፍትህ እንደምንጠይቅ እዛ ያሉት ለምን አናስቆምም እስኪ አሁን እዚህ በባህር የሚመጡ ቤተሰቦቻችንን በእርግጥ ነው ቶሎ አንላቸውም ግን ከመጡ በኋላ ይገባሉ እዚህ አስር ሽሪያል ስምንት ሽሪያል የምንቀበለው ከዛ ምንም ስራ ሳይሰሩ ደግሞ ተይዘው ይሄዳሉ ተይዘው ደግሞ እስር ቤት ይገባሉ አስቡት እንጂ ይህም መከራ ከአንድ አመት በላይ እስር ቤት አስባችሁታል እዚህ በረሃብ መሬት ላይ እየተኙ እዚህ በሲሚንቶ ላይ ምናምን እና ይሄ ሁሉ እንግልት ከሚመጣ ለምን እዚህ ለእስረኞች ለእስረኞች መንግስት የለንም ምናምን መንግስት ምን ያድርግ መንግስት ሂዱ ብሏል መስራት የፈለገ በህጋዊ መንገድ መተን ከተመቼን መስራት ካልተመቼን የሁለት አመት ኩንትራታችንን ጨርሰን አሁን ደግሞ ተመቻችቷል የሁለት አመት ኩንትራታችንን ጨርሰን ከዛ በኋላ መሄድ እንጂ መንግስት የለንም መንግስት የለንም ይሄ ግን እስኪ ፍትሀዊ ነው ይሄ ጥያቄ ሀቅና ውራ ከተባለ ማለት ነው ለማንኛውም እና ስለ እነዚህ እስረኞች ጉዳይ በእውነተኛ አንትስ ሲባል ማለት ነው ከታሰሩት መካከል መልሰው እንደገና ሂደው ሀገራቸው ተሳፍረው ሁለት ወር ሶስት ወር ሳይቆዩ መልሰው እንደገና በባህር ይመጣሉ እሺ ምን እንበልሽ በዚህኛ ፍትህ ፍትህ እስረኞች መንግስት የለም የሳውዲ መንግስት እንዲህ የኢትዮጵያ መንግስት ዜጎቹን አይፈልግም ምናምን በቃ እንደዚህ እንላለን አለ ከዛ እንደዚህ አመት ታስረው ከአመትን በላይ ይታሰሩ አሉ በስምንት ወራቸው የገቡ አሉ በባለፈው ማለት ነው አሁን ደግሞ ይው ከአመት በላይ የተቀመጡ አሉ ማቃቸው ገር አሁን ያልሄዱ እንግዲህ ለዚህ ሰሙ አሁን ሲከፈት ብሄዱ እንሻላ እና መልሰው በባህር ይመጣሉ ወላሂ መንግስቱ ፈረደበት የሶዲ መንግስት ፈረደበት ይህ መንግስት ምናምን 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 እኛ መንግስት የለንም እስኪ እናንተ ቆም ብላችሁ አስቡ እስረኞች ተንገላቱ ምናምን ማን ነው ጥፋተኛ እዚህ እስኪ እዚህ ሀገር ላይ ሁሉም ሀገር የራሱ የሆነ ህግ አለው አደለ ህጋቸውን እስካለፍን ድረስ መያዝ የራሳቸው መብት ነው ለምን ህግ አላቸው? እንደዚህ እንደዚህ የሚያደረግ ሰው ይያዛል እንደዚህ እንደዚህ የሚያደረግ ሰው ይያዛል ስለዚህ ህጋቸውን ማክበር አለብን ህጋቸውን ሳናከብር በህግ ወጥ መንገድ እየመጣን ህገ ወጥ ስራ እየሰራን ከተያዝም በኋላ እንደገና መንግስት የለንም የዚህ ሀገር መንግስት እንደዚህ ያደረገን ምናምን ከዚህ ሁላ ደግሞ በኋላ የሚገርመው ነገር ፍትህ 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 ተብሎ እንደገና ሲሄድ ሲገቡ እንደገና ኢትዮጵያ ሄደው በወር በሁለት ወራቸው መልሰው በየመን ይገባሉ እስኪ አሁን እናንተ ይሄንን ቆም ብላቸው አስቡት እስኪ የምር በጣም ይገርማል በጣም ይገርማልም በጣም እኔ ምን እንደምለን ራሱ ግራ የገባ ነገር ነው እኛ ለራሳችን ግራ ገብቶሆን ሰው ግራ የምናጋባበት መንገድ ነው ያለው ይሄ እና ስለ እውነት ከሆነ እስኪ በረራው መከፈቱ አሁን እንሻላ ደስ ይላል ግን ይሄ ነገር እስከ መቼ ነው ፍትህ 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 ማለት ነው ለምን እኛ ሀበሾች ብዙ ጊዜ እዚህ በጣም ህጋቸውን የጣሰ ስራ ነው የምንሰራው እና እዚህ ለዚህ ለዚህ ማን ነው ተጠያቂ ው የኢትዮጵያ መንግስት ነው የሳውዲ መንግስት ነው እስኪ እንደው ዘለን ሰው ላይ ከምናረግ እስኪ ራሳችን ምን ሰርተር ነው እንደዚህ የሆነብን ብለን ራሳችን እንጠይቅ እስኪ የራሳችንን እንፈትሽ እንደ እሱ ነውን የምለው ማለት ነው እና በመጨረሻ ም እንግዲህ አላህ በሰላም ለሀገራቸው ያስገባቸው ነው የምለው ግን ከዛ ከኢትዮጵያ በባህር በህገ ወጥ የሚመጡትን እዛ ላይ የሆነ እዚህ ፍትህ እንደምንለው እዛ ላይ የሆነ የምናስቆምበት ነገር ቢፈጠር ብዬ ነው የማስበው ያ ከዛ እንደዚህ የሚመጡበት መንገድ እስካል ተቋረጠ ድረስ ሁሌ በቃ እስረኞች እንደዚህ በቃ ግፍ እንደተፈጸመባቸው ነው የሚኖረው ቢሳፈሩ መልሶ ይመጣሉ መልሶ እስር ቤቱ ይሞላል መልሶ ይያዛል ስለዚህ ይሄ መፍትሄ አይኖረውም እና አሁን እኮ ለሀምሳ ሺ ለስልሳ እንደምን ብለው ይገባሉ ግን ሌላ ደግሞ በባህር ሲመጡ ሌላ ደግሞ ይያዛሉ ሌላ ደግሞ ሲመጡ ሌላ ስለዚህ ሁሌ በቃ እንደዚህ እኝኝኝኝ ስንል ነው የምንኖረው ማለት ነው ሁሌ ስናለቃቅስ ይሄ እንዳይሆን ከኢትዮጵያ የሚመጡበትን የኢትዮጵያ መንግስት እዛ ህገ ወጦችን በደንብ አርጎ እንትን እንዲቀጣ ያንን ማስተካከል አለብን ብዬ ነው ማስበውኒ መቼም በዚህ ሀሳብ እንደምትስማሙ ተስፋ አድርጋለው። እስረኞቹንም እንሻላ አላህ በሰላም ለሀገራቸው ያብቃቸው መልካም ምኞቴ ነው በተረፈ እስኪ አስተያየታችሁን ደግሞ ኮሜንት ላይ ጻፉልኝ እንግዲህ ስተት ካለ ደግሞ አፉ በሉኝ ስለምትከታተሉኝ አመሰግናለሁ የሶፊና ልጇ ቤተሰቦች ሁላችሁንም ወዳችኋለሁ ክበሩልኝ ነው ምለው እና ሌላ ምንምለው ነ